ለቀጣው ትውልድ አሻራ ጥሎ ማለፍ ሁሉ ነገር ነው። የጥበብ ፍቅር ከሊሴ ገብረ ማርያም ትምህርት ቤት ነው የጀመረኝ እኔ። በቃ መልከፋል አይደል ነው በጣም እንደዛ ነው። በአፍሪካም ቢጣራ ብሎ በአለምም ከፍ ብሎ ቢጣራ 50 አመት ወነሳ ያስተማረ ሰው ይገኛል ብዬ አላስብም። ፈጣሪ ነው የማይሰለቸው ይባላልና የሰው ልጅ ስልቹን እንዴት ሰው አይሰለችም? ሂሩት በቀለን አለማየሁ ሸቴንና ሌሎች እውቅ ድምጻውያንን ያሰባሰበው የፖሊስ ኦርኬስትራ ተስፋ ያበበን የመሰለ ባለ ተሰጦ የግጥም ደራሲ ነበረው። በዛ ወቅትና ከዛም በኋላ የደረሷቸው ሙዚቃዎች ዛሬም ድረስ ተወዳጅ ናቸው። ቁርጠኛ ከሆንክ በልደና ሰንብተለየን የፍቅር ነገር ከንግድ ከዳህ በቃይብቃን ወዳጆቻቸው ሥራ ወዳድ ሀገር ወዳድ ሩሩህ አባት ናቸው ይሏቸዋል። አርቲስት ተስፋ ያበበ ፋዘር ለምሳሌ አይቶ ሻቅሻል እንደ ቸግረሽ አይቶ ያቃል እና ከኪሱ የትራንስፖርት ይልና ላጣርጉ 10 ብርም 20 ብርም 30 ብርም ያኔ እንግዲህ አስቢው ወስማ እንዴት ትልቅ ነገር እንደሆነ በቃ ዛሬ ምንድነው ምን ሰላም ምናም ነገር አይቀወይና ትራንስፖርት የለህም መሰለኝ ምናም ብሎና የለውም እኮ እሱ ራሱ ማለት አሁን ፋዘር እንዲህ የምትይው አይደለም ደግ ይሄንን ብጠይቂ ተማሪ ሁሉ ይነግርሻል የደግነት ነፍሱን ቤቱ ብትገቢ ኑሮ ይነግርሻል ገብቶሻል ፋዘር የሚጠጣ ሰው አይደለም ፋዘር ሌላ ሱስ ያለበት ሰው አይደለም ምናምን ነገር ግን በቃ ደክ ነው ጥሲል በቃ እንዲህ ነው እንት ለምን ያው ስቀመጥ እንዲህ ብዬ ነው ተቀመጥኩት ፋዘር ግን አይደለም እንዲህ ነው የሚቀመጠው ለኬ ሞዴሎች አቀማመጥ እንደዛ ነው የሚቀመጠው ፋዘር ምንም በቃ ሲሄድም ቀጥ ብሎ ነው የሚሄደው እንዲህ ነው የሚሄደው በቃ ሀገሩን በጣም የሚወድ ሰው ነው ስለ ሀገሩን በርካታ ነገሮችን ጽፏል። ፋዘርን ስንት ልጆች አሉ? ብትዩ አይነግርሽም። ይሄን ሐል አይልሽም አይደለ? ለመሰለሽ ሁሉም ልጆች ለሱ እኩል ናቸው። የሙያ ልጆቹ እ? የስጋ ልጆቹም ለሱ እኩል ናቸው። ለፋዘር ማለት ነው። በሀገራችን የኪነ ጥበብ ዘርፍ ላይ ግንባር ቀደም ተጠቃሽ የሆኑት ተስፋ ያበበ የተወለዱት በ1933 ሲሆን የኪነ ጥበብ ፍቅር በልጅነታቸው እንደጀመራቸው ይናገራሉ። አባቴ በኋላ ከፍታ ፍርድ ቤት ዳኛ ልጅ አበበ ዳምጤ ይባላሉ። እናቴ ወይዘሮ ጸደገዝሙ ጋዲሳ ይባላሉ። ሁለቱም አንባቢዎች ናቸው፣ ገጣሚዎች ናቸው፣ በጥበብ ውስጥ የተነከሩ ናቸው ማለት ይችላል። ከሰንትናቸው ባሻገር ስሜታቸው ለምን ጊዜ የፈረንሳይ ተማሪ ከጥበብ ጋር ነው ያለው እና እኔንም ከፈሰል ይሄ ሊሴ ፍራንኮ ትምህርት ቤት አሁን ጥቁር አንበሳ ቸርቸር ጎዳና ያለው ያ ግቢ የሊሴ ገብረ ማርያም ትምህርት ቤት ነበር። በኋላ አሁን ሰርተው ወደ ላይ ገቡትና እዛው ስለ አስገቡኝ የቀለም ትምህርት የዝማሬ ትምህርት የዳንስ ትምህርት የህፃናት ቲያትር ትምህርት ኮሜዲ ትራጀዲ የሚለውም ያን ጊዜ ነው ጭንቅላቴ ውስጥ የገባው። ይህን ሁሉ ቀሰምኩኝ እዛ። እውነት ለመናገር ከሆነ ባጭሩ የጥበብ ፍቅር ከሊሴ ገብረ ማርያም ትምህርት ቤት ነው የጀመረኝ። በቃ መለከፋል አይደለ በጥበብ እንደዛ ነው። በአንድ አጋጣሚ የተለጠፈ ማስታወቂያ ተመልክተው ተፈትነው በማለፋቸው ነበር ወደ ጥበብ ዓለም የገቡት። ፈተና ውጤቱ ተለጥፏል። ሄደን ስናይ ዝርዝሩ ላይ አንድ ቁጥር ተስፋ አበበ የሚል ነው የተጻፈው። ቀጥሎም የኔ ጓደኛ
قاعد نقطن بلن جوان مبلن هون ديتن مكبي دفتر يزن ولا جو تشين ليسي فرانكو إثيوبيا ثمرت بيتنا سكبون بكفتني هذا جنزبنو نج جاكيت نج شميز نج سوري منامن بروتوكول ليلا هي راسو يتفتشنا من جوا سن جوا نا بديكت لو بزيك النوارو بزاك النهر سنهد دموس الصابر كل تاسم تكتر أشواله الصابر سدس الشبر نو جيرا سيشانجز በወቅቱ ጠቅላይ ሚኒስትር በነበሩት በክብር ቢትወደድ እንዳልካቸው ተደርሶ በፍራንዜል ቤከር የቀረበው ለተስፋ ያበበ ብሎም ለቲያትር ቤቱ የመጀመሪያ በሆነው ዳዊትና ኦሪዮን በተሰኘ ቲያትር ላይ በመተወን ነበር ስራቸውን የጀመሩት። ዳዊትና ኦሪዮን የሚለው ቲያትር ላይ ተወሰነ ጊዜ ዛ ኮርስ ከሰጠን በኋላ እዛ ላይ ካስታረገ ዳዊትና ኦሪዮን ቲያትር ላይ ሴናተር ሆኜ ሰራው። ዳዊትና ኦሪዮን ቀጥሎ ስነስቅለት ኢየሱስ ክርስቶስን ስነስቅለት ዛምለት ሳተፍኩኝ ትልቅ ካራክተር ነበር አስኩት። ከዛ በኋላ አኒባል የተባለውን ቲያትር ሰራው የደራሲ ዶክተር ከበደ ሚካኤል ድርሰት ነው ዛምለት ጥሩ ስራ ነው በሰራውት። ከዛ ቀጥሎ ደግሞ ቴዎድሮስ ኢትዮጵያ ኢሚል የብላታ ግርማቸው ተክለሐዋርያት ይደርሱ በጣም ቆንጆ ስራ ነበር ወንት ለመናገር ሳይሆን አጼ ቴዎድሮስና መቅደላ የመጨረሻው ጦርነት ታይበት ነው ግሩም የሆነ ስራ ነበር። ያን ጊዜ የተሰራ ስራ አሁን ድረስ አልተሰራ ማለት ይችላል። የጥበቡን ዓለም ሀብለው በጀመሩበት በቀድሞ የኃይለ ሥላሴ ቲያትር ቤት በአሁኑ አጠራር ብሔራዊ ቲያትር ቤት ከ1948 እስከ 1951 ድረስ የተለያዩ ቲያትሮች ላይ ተጫውተዋል። ከሶስት አመታት የብሔራዊ ቲያትር ቤት ቆይታ በኋላ የክብር ዘበኛን ተቀላቅለው በጋዜጠኝነት ሙያ አገልግለዋል። በኋላም ወደ ፖሊስ ሙዚቃ ክፍል አመሩ። ወደ ፖሊስ ሙዚቃ ክፍል ደግሞ እንደዚሁ ጓደኞች እዛ ባለሙያ ይፈልጋሉ ሲሉኝ ከክብር ዘበኛ ተብኩና እዛ ሄድኩ። እዛም ከሙዚቃ ክፍል ኃላፊዎቹ ጋር ፈጥኖ ደራሽ የሚባለው ግቢ ውስጥ ነው። እዛ ደግሞ ፖሊስ በዚህ በሙዚቃ አካዳሚ ትልቅ ስራ ይሰራ ነበር አን ጊዜ ሰውየው ጎበዝ ነበር። የጠቅላይ አዛዡ ጀነራል ጽጌዲ ቡይ ይባላሉ። እንደምንዋርክ እንደምንአደርክም ይለኝ እዛ ነው መሰጣሁ። እሺ ጥራውን ገሰሰን የሚወዳደር ብዙንሽ በቀረን የምትወዳደር ሁለት ዘፋኞች ባስቸኳይ ካመጣ 150 ብር ደሞዝ ቀጥራለሁ አለ። ሄድኩ ከነኛ ከሙዚቃ ክፍል ኃላፊዎች ጋር አሰሳ ጀመር። መጀመሪያ ተወዛዋዦችን ቀጠር ባጭሩ ከየቦታው እንትናል ድምጻዊ ስንል አንድ ድምጻዊ ራሳቸው ጀነራል ጽጌ አይተው እኛ ጋር ባጃቢ ላኩት። ትንሽ ልጅ ነው ያሊ ሳቂዋለሽ ቆይ ነግርሻለሁ። እሱን መጀመሪያ አገኘን። ዘሪቱ ጌታውን ከሀገር ፍቅር ቀምቼ ወሰድኩ። እንቁጣጣሽ መጣ። እሷ ተጠለፈችው በሐምሌ ነው ነሐሴ ምናምን አለፈ። እንቁጣጣሽ መጣና እጣ ወጥቶ በእጣው እኛና ቶርሳይት ሙዚቃ ክፍል አንድ ላይ ደረሰን። የቶርሳይት ዘፋኝነች ሰው እንዴት እናርከ ሶት ምስተስ ፈቆርቶ አልሶ ዝጣፋች ብሎ የሃሪሸሪት ያርሽ ዘጥጫውታል። በዛን ይተለፈችው እንቁ ተታሽ እንኳ መጣሽ ሚሊዮን ዘፈን ይሰራች እኛም አናውቃትም እናንተም አታውቋትም አዳምጣት ብሎ አለ። ገባች ሽፍንፍን አርገናታል። እዚህ በዚህ በነጠላ በምንም በሀገር የሀገር ልብስ ነው። አሁን እዛ ስቴፈን ሄዱት በቀለ መሆነን ያቀሉ ነው አዩ። ወዳው እኛ አውቶቡስ አለኛ ሄድንበት። እሱን ጦር ስራይት ወዳው ይደውሉና ሚሊተሪ ፖሊስ መጥቶ መኪናውን ከቧል። ምን ያህል ለጥበብ ፍቅር እንደነበረው ወታደር ነው የሚያሳየው። የምስራች ነው እንደሰት የአፍሪካ ህዝቦች በአንድነት የምስራች ነው እንደሰት የአፍሪካ በፖሊስ የሙዚቃ ክፍል ቆይታቸው የሙዚቃ ክፍሉ በሰው ኃይል የማጠናከር ስራ ተሰጥቷቸው በብቃት ተወጥቷል። ሳን 16 አመት ነው የፍቅር ዘፈን ያሰሩታል። እሱን ወሰድኩና ሶስት ትምርታዊ ነገርን ሰጠሁት። ያልጅነት ነፍስ ቱል ለማቻማከረችኝ እንባይሎም ይመስሎኝ ራስን ጋር ባያይ አልከሰ ያለችነት በግዳቱ
እሱም በጥሩ ደሞዝ ተቀጠረኛ ጋር በቃ ቤቱን በሁለት እግሩ ማስኬድ ጀመር። እኔም 150 ብር ተለቀቀልኝ በነገራችን ላይ ደሞዜ ማለት ነው። በኋላ ደግሞ እንደምንም ብለን አለማንሸቴን አስመጣ። እንዲህ እያልን የፖሊስ ሙዚቃ ክፍል አንቱ የተባሉ ሙዚቀኞች አንቱ የተባሉ ስራዎች እንደነ ኢትዮጵያ ኢትዮጵያ ሀገራችን እንደ መዝሙር አሁን ድረስ ይሰራል። እንደነ ህይወት እንደ ሸክላ ጭራለች ጎጆ የነኝነኝ በሂሩት በቀለ አና ግርግዳ በወርቅ ቢሰራ ገንዘብ ተቆልሎናይ ቢማስል ተራራ ቢማስል ተራራ። በጣም በርካታ ቲያትሮች ጽፏል እኮ ፋዘር ሙዚቃማ ተይው ብንደረደራቸው ሁሉ ያልቁ። የመጀመሪያው ኢትዮጵያ ነው። ኢትዮጵያ እኔም ያደግኩበት ነው። ያሁኑም ትውልድ ትንሹ የልጅ ልጆቻችን ሁሉም ያደግኩበት ነው። ኢትዮጵያ የሀገር ክብር፣ የሀገር ፍቅር፣ የሀገር አንድነትን የሚገልጽ ሁለተኛው የኢትዮጵያ ህዝብ መዝሙር ሆኗል። ሁለተኛው ዋና የኢትዮጵያ ህዝብ መዝሙር እንዳለ ሁሉ ሰብሰብ ያለ ሰው ይሄን ሲዘምር ታየዋለሽ። በቃ ኢትዮጵያን ስለሚገልጽ ማለት ደግሞ ሀገር ከሚሸቱና ትውልድን ከሚቀርጹ ደግሞ መማር ያስከብራል። በጣም ድንቅ ስራው ነው። እነማን ይሁን ትልቅ ሰው ማሪን ብየሻለሁ በእና ለማንሸቴ ነፍሱን ይማር። ታ በብዙዎቹ ብዙ ስራዎች ተሰሩ። እኔም 37 ዓመት ነው እዛ ያገለገልኩት የድርሰትና ዝግጅት ኃላፊ ሆኜ። ጥሩ ስራ ሰራው እስከ መጨረሻው ድረስ እግዚአብሔር ተመሰገነ ይሁን። ስወጣም በክብር ነው የሸኙ። በ87-88 ዓመተ ምህረት ነው ይሄን ወርቅ ነው እንትን ብለው ሸለሙኝ። የልደት በዓል ላይ ቀዳማዊ ተክለ ኃይለ ሥላሴ ቲያትር እኔ ብሔራዊ ቲያትር ነው እና እዚህ ድረስ ነው እንግዲህ እዛ ቤት ፖሊስ ሙዚቃ ክፍል የሰራሁት ለማለት ነው። በዛ በፖሊስ የሙዚቃ ክፍል እያሉ እድገት የቲያትር ማዕከል በሚል ስያሜ በሀገር ፍቅር ቲያትር ቤት 40 ወጣቶችን በማሰባሰብ የማሰልጠን ስራ ጀመሩ። ሰርቪስ አለን። ሰርቪሱ አምጥቶ ጊዮርጊስ ከይጥለኛል እንግዲህ ሩቅ ነው ኮልፌ ፈነዛሽ ግቢ። ከዛ እንደገና ወደ ሀገር ፍቅር ሄጄ ነው እንትን እምለው። ሀገር ፍቅር ደግሞ ስራ አስኪያጁ ረዳት ፕሮፌሰር ተስፋዬ ገሰሰ ነበር። ያኔ ነፍሱን ይማር በጣም ጓደኛዬ ነው። እሱ ፈቀደልኝ። ትንሿ ክበብ ውስጥ ነው የመሰረትኩት። እዛ ሆኜ ማስታወቂያ ወጣሁ በቲያትር ልክ ያኔ እኔ ስቀጠር እንደወጣው ማስታወቂያ ውጭ በር ሀገር ፍቅር በር ላይ ተለጠፈ። ክበብ መሳተፍ የምትፈልጉ ሲባል እነማን ይመጣሉ? መጀመሪያ ፋንቶም አንዶዬ መጣ። እሱ ማዘጋጃ ቤት ሙዚቀኛ ሆኖ ገብቷል። ዘገና ልጅ ነው። ተክሌ ደስታና ሲራክ ታደሰ ከምድር ጦር ሙዚቃ ክፍል መጡ። ቀጥሎ አለሙ ገብረአብ መጣ። ቀጥሎ ፈቃዱ ተክለ ማርያምና ሱራፌል ጋሻው፣ ቀጥሎ እነ አለም ፀሐይ ወዳጆ እነ ትሩፋት ገብረየስ እና እነሱን ይዤ ትልልቅ ስራዎች ሰራሁ። የሀገር ፍቅር ክበቡ እየነገሰ ሄደ። አዳዲስ አማተሮች እየወጡ ሄዱ እና ግሩም ግሩም ስራዎች አሉ። ከያን ጊዜ ጀምሮ አሁን ድረስ ይኸው 57 ዓመቱ ነው እየሰራ ነው። በነፃ እያስተማር ነው። የፈሩት ሰዎችን ደግሞ አስቢ። በዚህ ቤት ውስጥ በዚህ አመታት ውስጥ በቁጥር ብታስቀምጪው በርካታ የኪነ ጥበብ ኦልሞስት ከ60ና ከ70 በላይ ሀገሪቱ ላይ ያሉ የኪነ ጥበብ ባለሙያዎች በደንብ ተጽዕኖ ፈጥረው እየሰሩ ያሉት ልጆች በሙሉ ልጆች ያልኩት እንግዲህ ከኔ ተናናሾች ናቸው። አንጋፋዎቹን ጨምሮ መነሻቸውም መድረሻቸውም ይሄ ቤት ነበር እና ቀላል አይደለም። ብዙዎች ባለማቋረጥ የወጡ አሁን ድረስ የፊልም ዳይሬክተሮች፣ የፊልም አዘጋጆች፣ የፊልም ደራሲዎች ወዘተ መሪ ተዋንያኖች ሆነው 99% የኔ ልጆች ናቸው ማለት እችላለሁ። አሁን በአዲስ አበባ የተለያየ ቦታም ያሉ አንቱ የተባሉ አክተሮች ተስፋዬ አበበ በብዙ ተጽዕኖ ውስጥ ነው። ለ57 ዓመታት ጥበብን ለተጣሙ ወጣቶች በነፃ በማሰልጠን በሀገራችን የኪነ ጥበብ እድገት ከፍተኛ አሻራ አሳርፈዋል። ሳይንገራገጭ ሳይቋረጥ ብዙ ችግሮች አሉ፣ ብዙ መከራዎች አሉ። አርቱ ላይ እየተከፈለሽም እየሰራሽ እንኳን አያዋጣም፣ እንኳን በነፃ ሆኖ ማለት ነው። የብዙ ወጣቶችን በየአመቱ በየጊዜው የሚቀያየሩ ወጣቶችን ባህሪ ችሎ እንዴት ይኖራል? እንዴትስ ሰው እየለመነ አዳራሽ እያጣ እየለመነ? ሜሪ አንቺ እኮ አየሽም እንጂ እኮ
ቃሪያው ሚያፈስ ውሃ በደም ቆርቆሮ ሚያፈስ አዳራሽ ውስጥ ዙሪያው መሬቱ ማለት ነው ከላይ ሰሌን ነው ከታች ባዶ ክፍት ሆኖ እዛ ውስጥ የተማሩ ትልልቅ አርቲስቶች አሁን ያን ይበዛን ዘመን ነው ማለት ውጡ እየተባለ ብዙ አዳራሾች ቆዞረናል የቆርቆሮ አዳራሽ ያረጀ ቤት ውስጥ በሰሌን ውስጥ አሳልፏል አፍሪካንነት ደግሞ እንደምታዩ ጣሪያው ክፍት በሆነ ክፍል ውስጥ ትምርት ቤቱ በመተባበሩ አሳልፏል እና እንዲህ አይነት ትግስት ሰው ይኖረዋል ወይ ብዬ ሁሌ አስባለሁ እኔ እችላለሁ ብዬ አስባለሁ ራሴን ስገምተው ማለት ነው የዶክተር ባህሪ የዶክተር እንደዚህ አርቱ ላይ ጠበቡ ላይ ይሄን ያህል አመት በተቋም ደረጃ በመስሪያ ቤቱ ብቻ ቢሆን እኮ ደሞስ ለሚከፈለው ነው የሚሰራበት ምናምን ትያለሽ እኔ እዛም አብረን እያለን ፖሊስ ኦርኬስትራ አብረን እያለንም ወጥቶ ውጭ ያስተምራል እዚህ አፍሪካንነት ትምህርት ቤት ልጆችን ሰብስቦ እንደዚሁ ያስተምራል ስቲል እስካሁን እስከ ዛሬው አችን ኢንተርቪው ከምናደርግበት ቀን ጀምሮ እየሰራ ነው ያለው በነጻ ሆኖ መኖር ከባድ ነው የፋዘር ኑሮ ከባድ እኮ ነው ቤቱ ብትሄጂ ምናምን ፋዘር መኪና የለው እንደዚህ የተሻለ ኑሮ የሚኖር ሰው አይደለም ምናምን ይፈትንሻል እኮ የስጋ ስሜት እኔ እኮ እንደዚህ አድርጌ ይሄን ሁሉ ሙዚቃ ሰርቼ ይሄን ሁሉ ምናምን አድርጌ ምናምን ብሎ በዘመናት እንኳን ሳይፈተን ነው ይሄን ሁሉ ጊዜ ያስተማረው እሱ ባይኖር ኖሮ ብለን እስቲ እንደውም አይምሮሽን መለስ አርጊውና ባይኖር ኖሮ እነኛ አሁን የተፈጠሩት ኢትዮጵያ ውስጥ ምን ያቸው የኪነጥበብ ሰዎች ይኖራሉ ወይ የሚለው ይገርመኛል እና በመኖሩ ስንት ተውልድ አተረፈ ስንት ዘርዘራ እና በጣም ከሚደንቀኝ ነገር በጣም በቅርበት በሱ ህይወት ውስጥ ያለሁት እኔ ነኝ ከማገዝም ከመደገፍም ሲመክረኝም ስመክረውም እና በዚህ ህይወት ውስጥ ሳልፍ እንዴት አንድ ሰው እንዴት አይሰለችም ቆይ ቆይ ሰው እኮ የሰው ልጅ እኮ በባህሪው ስልቹ ነው በቃ ፈጣሪ ነው የማይሰለቸው ይባላልና የሰው ልጅ ስልቹ ነው እንዴት ሰው አይሰለችም እንደ አብርሃም በድንኳን ነው ይሄን 55 አመት ማለት ይችላል ወይ 56 አመት ትራየ ቦታ የለመንኩ ነበር ከሀገር ፍቅር ጀምሮ ማሰለጥ ነው በአፍሪካም ቢጣራ ብሎ በአለም ከፍ ብሎ ቢጣራ 50 አመት በነሳ ያስተማረ ሰው ይገኛል ብዬ አላስብምና ትልቅ ያሪያነት ትልቅ ለሀገር ትልቅ አበርክቶት ነው ያደረገው ከፍለውኝ ምን ባሰማራ ሰው በገንዘብ እኮ የተማርኩት ነው የሚለኝ እኔ ግን አብሮኝ እጅና ጓንት ሆነ እንደዛ ጠበቡን አንግሰው ጠበቡ በጠበቡ ነው በጠበቡ ነክሰው ሳያቸው በጣም ነው መኮራው አሁን ድረስ ከግማሽ ክፍለ ዘመን በላይ በዘለቀው ስራቸው ወጣቶችን በጥሩ ስነ ምግባር የመቅረጽ ስራም ሰርተዋል ዲሲፕሊን እነሱ እሳቸው የሚገልጹበት መንገድ የጥበብ ሰው አንተ ስለማይባል አንተ ያልከው ፋዘር የሚገልጹበት መንገድ እንጃ አለ አይደለ ወላጆች እንኳን የማያስቡት መንገድ ነው ፋዘር ፊት ጎንበስ ብለሽ አትወሪ ቀና ብለሽ መግለጽ ያለብሽን በስክል ገልጸሽ ትወጫለሽ እንደዛ ነውና ፋዘር ለዲሲፕሊን ያለው ቦታ ይለያል ለምሳሌ ቀላሉ ነገር አጭር ቀሚስ መልበስ አይቻለም ወደ ፋዘር ቤት ለመምጣት ረጃጅም የጆሮ ማድረግ አይቻለም ሊፕስቲኮች መቀባት አይቻለም ጸጉር ማንጨባረር አይቻለም ንጹህ መሆን ይጠይቃል የጽዳት ምንም ድርድር የለውም ማርፈድ አይቻለም የብልግና ቃላቶች መሰዳደብ ምናምን ብሎ ነገር አይፈቀድም ዲሲፕሊን ከሌለው ምርጥ አክተር ይልቅ ዲሲፕሊን ያለው ቀሽም አክተር ይሻላል ይላል ምክንያቱም ዲሲፕሊን ያለው ሰው ስለሚሰማ ስለሚያዳምጥ ጆሮ ስላለው ወደምትፈልጊው ብቃት ልታመጪው ትችያለሽ ዲሲፕሊንና ምግባር የሌለው ሰው ይግን የፈለገ ጎበዝ ቢሆን አይሰማሽም ዘግቷል ማለት በቃ የራሱን ነገር ጨርሷል የሰዎችን መቀበል አይችልም እንደዚህ አይነት ሰዎች አትሁኑ ስለዚህ ሁልጊዜ አዳማጭ ሁልጊዜ ሰሚ ሁልጊዜ ትኩረት ሰጪ ሁኑ አንደኛ ሁለተኛ በጣም ስራችሁን ውደዱ አክብሩ በሰዓታችሁ ተገኙ ዋጋ ክፈሉ ለምትወዱት ነገር ለምታምኑበት ነገር ታመኑ ትልቁ ነገር እኛ ጋር ስነ ምግባር አጠጣ አታጪ ሳተቀም ወይ ወዘተ በቃ ይህ ስነ ምግባር የሆነ ነገር ለአክተሮች አላስፈላጊ ያልሆኑ ነገሮች ሁሉ ከዚህ ተወገር ነው የሚለውና
ከዚህ ሁሉ ነፃ ሆነቱን ነው ምን መረምረው እኛ ጋር መጥቶ በዛ ነገር ውስጥ ገብተው ከተገኙ አውቶማቲክ ወራውን እናባራቸው ለዚህ ነው ጻርተው ነጽተው ነው የሚወጡት እና አሁን ድረስ አንቱ የተባሉ አክተሮች ናቸው እቱ እኚህ የጥበብ ሰው ለሀገራችን ኪነ ጥበብ ላበረከቱት አስተዋጽኦ በርካታ ሽልማቶችን ተቀብለዋል። የአዲስ አበባ ዩኒቨርሲቲ በ2004 ዓ.ም ምረት የክብር ዶክትሬት አበርክቶላቸዋል። ከዛ ከወጣ በኋላ እኔ ከቲያትር ቤት ውስጥ ነባር የጥበብ ባለሙያዎችን ሰበሰብንና በጣም ብዙ ወጣት መጣ ሰምቶ ማለት ነውና በሪያትርስ ገቢ ቲኬት መፈተሻው አለ አይደለም እሱ ጋር መጋረጃው ዝግ ነው ልክ ሲከፈት በቃ ውሮ በቃ ትግስት ግርማ ማለት ነው ከላይ ሆና ይሄ ኢትዮጵያ ሀገራችን የሚለውን ማለት ነው ወይኔ በስማ እንዴት ብዬ ልንገርሽ በጣም በቃ በጣም ነበር አዳራሹ የተናወጠው የነበረው የነበረው እልልታ የነበረው ደስታ አም ያምር ነበር በቃ በጣም አልጠበቅም ማለት በአርባ ወጣቶች የተጀመረው የኪነ ጥበብ ማሰልጠኛ ተቋም ቋሚ ቦታ ባለማግኘቱ ከቦታ ቦታ እየተዘዋወሩ በብዙ ችግር ሲያስተምሩ ቆይተዋል። ተማሪዎቻቸውም የተሻለ የማስተማሪያ ቦታ ይገባቸዋል በማለት የመንግስት የሥራ ኃላፊዎችን በር ከማንኳኳት አልቦዘኑ። እንግዲህ ብዙ ከንቲባዎችን ቤት እየለመንኩ ዛሬ ስሉኝ ነገ ስሉኝ የተስፋ ዳቦ እያስቀመጡኝ ብዙዎቹ እንትን ብሏል። በመጨረሻ ከንቲባ የነበሩት ታከለ ኡማን አነጋገርኩ። ታከለ ኡማ ደግሞ መጥቼ ልጆቹንም አያለሁ አሉ። መጥተው አዩ ደስ አላቸው። በቅርብ ጊዜ ቤት ታገኛላችሁ ብለው ሄዱ። በሄዱ በጥቂት ቀን ውስጥ ነው የማዕድን ሚኒስትር ሆነው ሄዱት። ተስፋስ ቆርጬ እያለሁ አንድ ቀን ከአዲስ አበባ ለቱሪዝም ቢሮ ጥሪ መጣ። በማን ገረም ደጀኔ ነው እዛ ኮንታክት ስለሚያደርግ በሱ በኩል መጣ። እሱ የኔ ተማሪ ነው። ኮንታክት አደረጉኝ እኔን ከአዲስ አበባ ባህልና ቱሪዝምም ጋር ከከንቲባዋም ጋር ኮሚኒኬት ለማድረግ ሞከርን። ፋይዛ ነበረች የባህልና ቱሪዝም ቢሮ ኃላፊዋ። ከፋይዛ ጋር መተን ይሄንን ቦታ ጎበኘን። ስናየው ቆንጆ ነው፣ ግን በጣም የቆየ ደከመ። እንግዲህ ከመቶ ዓመት በላይ ምናምን ያቆዩ ቦታዎች ስለሆኑ ከባድ ናቸው፣ ወጪ በጣም ይጠይቅ ነበረ። ይሄንን ነገር መልሰን አቀረብን። እኛ በእኛ አቅም የሚፈታ አይደለም የሚል ነበረ ከንቲባ ጽፈት ቤት። ይህንን ነገር ግማሹን እንደምታየው አዳራሹን እስከዚች እስከ ኦፊሶ ያለችውን አጸዳለን። የአጋጣሚ ገንዘብ ሚኒስቴር ይሄኛውን ከዚህ ጋር ያሉ ተማሪዎች የሚማሩበትን አለቀቀልንም ነበር፣ ተዘግቶ ስለነበረ እድሳት ውስጥ አልተካተተም። ይሄኛው እድሳት ካለቀ በኋላ ያኛው የቆርቆሮ ቤት ባለበት ሁኔታ ነው የቀረው። በቦታው ላይ ነበርኩና ከዛ በኋላ ከወጣም በኋላ ተሰብስበን ከወንድሜ ጋር እሱም አብረን ነበርና ፈጣሪ ይመስገን አለ። ከንቲባዋን አመሰገነ በተቀመጥንበት ማለት ነው። ምክንያቱም በህይወት ቆሜ ይህንን ስላየው ይቺም ሳታውቀኝ የወደደችኝ የባህል ቢሮ ኃላፊዋ ወይዘሮ ፋይዛን ሳታውቀኝ በቃ ተወዷለች። በጣም አባቴ ነው የምትለው እና የባህል ቢሮ ኃላፊዋ እሷ ነች ደግሞ እንደምንም ብላ እንዲያልቅ ያደረገችው ይገረም እና እግዚአብሔር ይመስገን። እንደ ሌሎቹ ጓደኞቼ ሳላልፍ መኘው የነበረውን ነገር በማየቴ እድለኛ ነኝ አለ። ያ እስካሁን ውስጥ ያለ ከዛ ትንሽዬ ከነበረች ቦታ አሁን ያለንበት ቦታ እንደተመለከታችሁት በጣም ከዛ ምንም የማይገናኝ በጣም ጥሩ ቦታ፣ በጣም ለከተማውም መሀል የሚባል ቦታ፣ ድሮም ከተለመደበት ቦታ ያራቀ መሆኑ በጣም አስደሳች ነው። አሁን ያለው የተማሪ አቅም አሁን ቢያንስ ከሺ በላይ ተማሪዎች አሉ፣ አሁን ከሲኒየሮችን ጨምሮ ማለት ነው። ድሮ ይሄን ያህል አቅም ማስተናገድ አይችልም፣ ቀላል አይደለም። ግን ያው ይሄ ደግሞ በቂ ነው ብለን ላናምን እንችላለን፣ ገና ወደፊት ለሚታሰበው ነገር። ግን ቢያንስ እርምጃ የሚያራምድ ራሱን ቆሞ እንዲያስኬድ የሚያስችል ፋውንዴሽን ተጥሏል። አፍላ በነበረበት ሰዓት ላይ ብዙ በሚሰራበት በሚሮጥበት ሰዓት ላይ በነበረበት ሰዓት ላይ ይሄን እድል አግኝቶት ይህንን አይነት የመሰለ ቤት
እንደዚህ አሁን ሙዚቃ ማሪያ ለብቻ ቲያትር ለብቻ ያለ ብራምናን በቃ እግዚአብሔር መስገን ሁሉም በጊዜ ሆነ ሆነ ግን ቀደም ቢል ኖሮ ቀደም የነበሩትም እንደዚሁ ለጥበቡ የሚሞቱ ለጥበቡ የሚያስቡ ጥበበኛው እንዲፈራ የሰውየውንም የዶክተርን ለፋት የሚያው ቢያግዙት ቢሰሩት ኖሮ ትውልድን በደንብ ይቀረጻል። ትውልድ እነዛም ልጆች አሁን እኮ የእሱም ልጆች እኮ እየመጡ እዚህ የሚያግዙ አሉ ያስተማራቸው። ስለዚህ ብዙ ትምህርት ቤት በበዛ ነበረ፣ ብዙ ትምህርት ቤት ይበዛ ነበረ፣ ብዙም ጥበበኛ ይበዛ ነበረ፣ ብዙም ልጆች ወደ ጥበቡ መጥተው የጥበብ ሀገር ትሆን ነበረ እቺ ሀገር። ማስተማሪያ ቤቱን ካገኙ በኋላ የትምህርት ዘርፎቹን በማስፋፋት ለብዙዎች ተደራሽ የመሆን ስራን እየሰሩ ነው። በቲያትር፣ በሙዚቃ፣ በሞዴሊንግ፣ በትወና፣ ስነ ጽሁፍ የተከፋፈለ እንትን አለው። ጥሩ ተደራጅቶ በትክክለኛ ትምህርት ቤትና ቢሮ መልክ ስራው እየተሰጠ ነው ያለው። በተለይ በህፃናት ላይ ደግሞ አሁን በቅርብ ጊዜ እሱም ደግሞ እያዘጋጀን ነው። እንዲህ ያሉ ነገሮች አሁን ቤቱ በስፋት ስላለው መምህራኖችም ከአዲስ አበባ ዩኒቨርሲቲም ከምንም እየመጡ አስተዋጽኦ ስለሚያደርጉልን በነሱ እየታገዝን እየሰራን ነው እያስተማርን ያለ ነውና። አርቲስት ተስፋ አበበ ከወይዘሮ ኢትዮጵያ ታደሰ ጋር ትዳር መስርተው ልጆችም አፍርተዋል። በነሱ ቤት በኩል ሰንጀብ አክስቷ ደግሞ ትምህርት ቤት ጠዋት ሄሊኮፕተር ስትሄድ ለዋላር ለመታወቅ እንደምን አደርሽ ማዘር ማማ ደህና ናቸው ወይ? እኔ ማዘር አይባልም ክልክል ነው ያልኩ። በኋላ በጎን የማየት የመገላመጥ ነገር ሁሉ መጣ። ቼኮላት እንደምትወድ መረጃ ደረሰኝ እና ትምህርት ቤት ስትሄድ ቼኮላት ገዝቼ ሰጠኋት። አንድ ፓኮ ቼኮላት 25 ሳንቲም ነው፣ 50 ሳንቲም የዛሬ ነው ያደርገውን። ያው ሲመጣ ሲናገር ደስ ይለኝ ነበር፣ እኔን ሳያነጋግር ማለት ነው። በኋላ ያው ተለማመድን። እንዴት ዋልክ እንደምን ዋልሽ መጣ፣ መሰረት ሆነ። እኔ የሚመስለኝ ውርስ ይመስለኛል። ምክንያቱም የፋሚሊው የእሱም በሱ በኩልም ያሉ ወንድሞች እናቱም ሁሉም ላይ የዚህ አርት ህይወት ውስጥ ነው የነበሩት። ሰዓሊዎች አሉ፣ ድምፃውያን አሉ፣ ሙዚቃ መሳሪያ የሚጫወቱ ክራር የሚጫወቱ አሉ። እና የዛ ተጽዕኖ ኖሮበት ወደዛ መጥቶ እንግዲህ ከዛ ደግሞ ወደ እኛ በትኖታል ብዬ ነው የማስበው። እና እንግዲህ እንደ አጋጣሚ ሆነው አምስታችንም በዚሁ በጥበብ ውስጥ እየኖርን ያለን ሰዎች ነን። እና በደንብ ነው በደንብ እኔ በደንብ የመጣ ነው ብዬ ነው የማስበው። ተስፋ አበበ እንደ ሙያ ልጆቻቸው አጠራር ፋዘር የጀመሩትን የኪነ ጥበብ ስልጠና አጠናክረው እንደቀጠሉ ነው። የስጋና የሙያ ልጆቻቸውም የአባታቸውን ህልም ለማስቀጠል ደፋ ቀና ይላሉ። በህይወት ዘመኑ እንግዲህ ባደርገው አሳካዋለሁ ብሎ ብሎ የነበረው ነገር በተለይ እሱ እዚህ የቲያትር አባት ነው ይባል የለም፣ የዓለም የቲያትር ቤት የምትባለዋል፣ የቲያትር ሀገር የምትባለዋል ግሪክን ማየት ይፈልግ ነበር። እና እሳች ቦታ ላይ ሄዶ ያችን ቦታ እንዲያይ፣ በዓለም ላይ ያሉትን ድንቅ ድንቅ ቦታዎች እንዲያይ አድርገነዋል። በቃ ይሄ ፍላጎት እዛ ደርሶ ከመጣ በኋላ ደግሞ ራሱ ጉልበቱ ኃይሉ ነግርሽ አልችልም። ለካ የሰው ልጅ የሚፈልገውን ነገር እያገኘ በመጣ ቁጥር ደስታው የበረታ ይሆናል። በደስታ ውስጥ ደግሞ ፈጣሪ እድሜ ይጨምራል፣ ያው ከእድሜ ጋር እና እነኚህ ብናደርግለት ደግሞ ፈጣሪ እድሜ ይሰጥልናል ብለን አስባለን። ጥበብ ወርቃማ መድረክ፣ ወርቃማ ታሪክ፣ የተከታዩ ትውልድ እንዲሁ እንዳለ ለማስረከብ ደግሞ ከእኛው ጋር ይወጡ ከእኔ ልጆች ጀምሮ ጎበዝ ጎበዝ ልጆች አሉ። ለእነሱ እያስረከብኩ ነው፣ ዳርዳር እያልኩ ነው። ዶክተር ትልቅ ነገር እየሰራ ነው ያለው። የእሱንም አርያ መከተል የሚገባን ብዙ ሰዎች አለን። ስለዚህ አሁን እኛ እንደውም ይህን ከጀመረ ጊዜ ጀምሮ
እኛን እየጠራ እኔ አሁን ስፔሻሊ እየጠራኝ ነው ተገኝለኛል ገኛለሁ አሁን ሙዚቃውን ተስላል ጀመረ እንጂ ክላስ ሁሉ እንደምናስተምር ቃል ገብተናል እናግዛለን ሌሎችም እንደዚሁ አሉ እኛ በፊት ቀደም የነበሩ የፖሊስ ኦርኬስትራ ልጆች አሉ ሁሉም እየተረባረበ ነው ያለው ሁሉም በጥበብ ውስጥ ነው ያለው ሁሉንም ከስር ኮትኩቶ እዚህ ጋር አድርሷል ያው አብረን ነው እየተማርን እዚህ ጋር የመጣ ነውና እኛም ደግሞ ማገዝ ያለብን ነገር ሁሉ ያገዝን አብረን ሆነን ቤቱን ማቆም የፋዘርን ስም እስከ መቼው ነው እንዲቆም ማድረግ ግዴታ ነው በተወሰነ መልኩ ቅርንጫፍ ከፍቶ ልጆች አሉ በርካታ እሱ ያፈራቸው ልጆች እሱ ሁሉም ቦታ መገኘት ላይ ተጠበቀበት ይችላል እሱ ከላይ መመሪያ እየሰጠ በርካታ ልጆችን እያስማራ የሱን ትሩፋት የቀመሱ የሱን ታለንት ወይ የሱን እውቀት ያዙ ሰዎች አሉና እነሱን እየላከን በተለያየ ቦታ ሌሎች ተጨማሪ ኮርሶች የማይሰጥበት ምክንያት ምንድነው ይሄ ነው አላማው እሱም ሌላ ግብ ስለሌለው ተጨማሪ ነገር ስለሌለው እንደዛ ማድረግ ብንችል ጥሩ ነው በያስባለሁ ከልጅነት የጀመረው የኪነ ጥበብ ጉዞ የበርካቶችን ተሰጥኦ ያወጡ ዘመን ተሻጋሪና ተጽዕኖ ፈጣሪ ስራዎችንም እየሰሩ አሁንም ቀጥለዋል። ከዚህ ሁሉ ዘመን በኋላም የመስራት አቅማቸው እንዳለ ነው። ኢትዮጵያ በድሏ በነጻነቷ በክብሯ በጥበቧ በድገቷ በውጤቷ በአፍሪካ ቁጥር አንድ የነበረች ኢትዮጵያ አሁንም ለዘላለም ትኑር ከልጆቿ ጋር።